ሰላም ለእናንተ ይሁን እግዚአብሔር ቤተሰቦች እንደምን ከርማችኋል? በእኛ ፕሮግራም እየተባረካችሁ እንደሆነ ብዙን ሰማለን። ስለምትልኳቸው ምስክርነቶች በሙሉ ክብርን ለእግዚአብሔር እንሰጣለን። አሁንም በመታገኛችሁ ስልኮች እየደወላችሁ በጸሎት መጠቀምም የምትፈልጉትን ነገር ማወቅም እንደዚሁም ደግሞ ምክርን መቀበል ትችላላችሁ። ክብር ለኢየሱስ ይሁን። በዚህ ጊዜ ላይ ስለ ቅባት እየተነጋገርን ያለ ነው። ይህ ወቅቱም ቅባት ያዘለ መልእክት የመጣበት ወቅት ስለሆነ ከዛ ጋር ተመሳሳይ የሆነ መልእክቶችን ወደ እናንተ እያመጣው ነው ያለሁት። ዛሬም በዚህ ቀን ላይ አንድ የቅባት አይነት ነው የምናገረው። ይህ የቅባት አይነት ለሁላችሁም የሚሆን ለክርስቶስ ቤተክርስቲያን የሚጠቅም ከሁሉ በላይ ደግሞ ብዙሃንን ወይም ደግሞ ብዙ ክርስቲያንን ሊያስከብር የሚችል እውነት ያዘለ ነው። ዛሬ የምንነጋገረው የበቀል ቅባት የሚል ነው። ኢየሱስ ክርስቶስ ጌታ ነው። ስለ በቀል ቅባት ነው የምንማረው። ከዛ በፊት ግን በቀል ምንድን ነው የሚለውን ትንሽ ብናይ፣ በቀል ማለት ለተደረገ ማንኛውም ክፉ ነገር አጸፋዊ ምላሽ መስጠት ማለት ነው። አንድ የተደረገ ክፉ ነገር አለ። ለዛ ለተደረገ ክፉ ነገር ተመጣጣኝ ነው ብሎ የሚገመትን ነገር ሲደረግ በቀል ይባላል። ስለዚህ ከአንድ ድርጊት በኋላ የሚመጣ ነው። አንድም ለምሳሌ ሁለት ሰዎች ተገናኝተው ለመጀመሪያ ጊዜ ሲጋጩ ተጣሉ ነው የምንለው እንጂ ተበቀለው አንልም። በቀል ግን ምንድን ነው? ከዛ ድርጊት በኋላ ተጎዳው የሚለው አካል ለዛ የሚገባውን አጸፋዊ ምላሽ ሲሰጥ በቀል ይባላል። መጽሐፍ ቅዱስ ዕብራውያን 10:30 ላይ እንደዚህ ይላል፣ በቀል የእኔ ነው፣ እኔ ብድራቱን እመልሳለሁ ያለውን እናውቃለን ይላል። ይህን እንግዲህ ሲጽፍን ልጻፊ ስለ እግዚአብሔር ነው። እግዚአብሔር ምን አለ? በቀል የእኔ ነው አለ፣ እኔ ብድራትን እመልሳለሁ አለ። ስለዚህ እንደ መጽሐፍ ቅዱስ እውነት በቀል ማለት ምንድን ነው? ለተደረገ ማንኛውም ክፉ ነገር ተመጣጣኝ የሆነ ብድራትን መቀበል ወይም ደግሞ ተመጣጣኝ የሆነ ብድራት ሲደረግ በቀል ሆነ እንላለን። እዚህ እንግዲህ በቀል ለተደረገ ማንኛውም ክፉ ነገር ተመጣጣኝ የሆነ ክፍያ ከሆነ ቅባት ደስ ምንድን ነው? ቅባት ደግሞ ምንድን ነው? ቅባት ደግሞ ለልዩ ዓላማ እግዚአብሔር የሚለቀው መለኮታዊ አቅም ነው። የበቀል ቅባት ስንል ለተደረገ ማንኛውም ክፉ ነገር መለኮታዊ የሆነ አጸፋዊ ምላሽ ወይም ብድራት ለመስጠት በአምላክ መታጠቅ ማለት ነው። ስለዚህ ለተደረገ ለማንኛውም ክፉ ነገር አጸፋዊ ምላሽ ለመስጠት በእግዚአብሔር ሰው ሲሞላ፣ በእግዚአብሔር አቅም፣ በመለኮት አቅም ሲሞላ ሲታጠቅ የበቀል ቅባትን ተቀበለ እንላለን። ኢየሱስ ክርስቶስ ጌታ ነው። ከቅባት ባህሪያቶች መካከል አንደኛው የበቀል ቅባት መገለጫ ነው። ኢሳይያስ 61 ላይ እንደዚህ የሚል ቃል አለ፣ የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራች ሰብክ ዘንድ እግዚአብሔር ቀብቶኛልና የተወደደችውን የእግዚአብሔርን ዓመት አምላካችን የሚበቀልበትን ቀን እናገር ዘንድ። አስተውሉ፣ እዚህ ጋር በቀል እግዚአብሔር ነው። እግዚአብሔር ደግሞ ባመነበት እግዚአብሔር በፈለገው ጊዜና ሰዓት ሁኔታ ይበቀላል። እግዚአብሔር የሚበቀል አምላክ ነው። ቅባት ሲመጣ ግን እዚህ ጋር የሚለውን ተመልከቱ፣ የእግዚአብሔር መንፈስ በላይ ላይ ነው፣ ለድሆች የምሥራችን ሰብክ ዘንድ እግዚአብሔር ቀብቶኛል፣ የተወደደችውን እግዚአብሔርን ዓመት ይልና እግዚአብሔር የሚበቀልበትን ቀን እናገር ዘንድ። በዙፋኑ ላይ ያለው አምላክ የሚበቀልበትን ቀን የሚያውቀው እሱ ነው። በዚህ ቀን ላይ አንተ ትበቀላለህ ወይም ደግሞ በዚህ ቀን እግዚአብሔር ይበቀላል ብሎ መናገር በጣም ከባድ ነው። ቅባት ሲመጣ ግን የሚሆነው ይሄ ነው። ቅባት ያልኳችሁ የአምላክን አቅም፣ የአምላክን ጉልበት፣ የአምላክን ኃይል መቀበል ነው። ሰው የበቀልን ቅባት ሲቀበል ምንድን ነው የሚሆነው? ለተደረገ ለማንኛውም ክፉ ነገር አጸፋዊ ምላሽን ለመስጠት ይህም መለኮታዊ የሆነ ነው። የስጋ አይደለም ነገራችሁ። አሁን እያወራን ያለው ተፈጥሯዊ ስጋዊ አይደለም፣ መለኮታዊ የሆነ አጸፋዊ ምላሽ ለመስጠት አንድ ሰው በአምላክ ሲታጠቅ ወይም የአምላክን አቅም ሲቀበል ማለት ነው። ሰው ሲቀባ የእግዚአብሔርን የበቀል ቀን የመናገር አቅም አለው ማለት ነው። እግዚአብሔር በዚህ ቀን በዚህ ሁኔታ ይበቀላል፣ እግዚአብሔር አሁን ይበቀላል የማለት አቅም የሚኖረው የእግዚአብሔር ቅባት ሲመጣ ነው እንጂ ያለበዛ የበቀል ቅባት በሌለበት እግዚአብሔር በዚህ አይነት ሁኔታ በዚህ ጊዜ በዚህ መንገድ ይበቀላል ብሎ መናገር አይቻልም። ግን የእግዚአብሔር ቅባት ከመጣ በኋላ ምን አለ? የእግዚአብሔር አምላካችን የሚበቀልበትን ቀን እናገር ዘንድ አለ። የሚነገር ነገር የታወቀ ነው። ለምሳሌ በተለይ ቀን ተቀጥሮ የሚነገር ነገር በሙሉ የተቆረጠ ቀን ያለበት የታወቀ ቀን ያለበት ነው። በቀልን በዚህ ቀን ይሆናል ብሎ መናገር ዝም ብሎ አይቻልም ቅባት ከሌለ። ቅባት ሲመጣ ግን በተለይ የበቀል ቅባት ሲመጣ እግዚአብሔር እንዴት እንደሚበቀል መቼ እንደሚበቀል፣ በሌላ ቋንቋ የእግዚአብሔር የበቀልን አሰራር መግለጥ ይቻላል። አሁን እንዲገባን አንድ ነገር ልንገራችሁ። ለምሳሌ ልንገራችሁ፣ ፈውስ የእግዚአብሔር ነው።
ፈዋሽም እግዚአብሔር አምላክ ብቻ ነው። ፈውስ እግዚአብሔር ነው። ፈውስ እግዚአብሔር ብቻኛ ብቃት ልክ እንደ በቀል በቀል እግዚአብሔር ነው። በቀል የኔ ነው እንዳለ ፈውስም እግዚአብሔር ነው። ፈውስም እግዚአብሔር ብቻኛ ብቃት ነው። ግን ዘጸአት 15:26 ለምን እንደምለው እኔ ፈዋሽ እግዚአብሔር ነኝና ይላል። እንግዲህ ፈዋሽ እግዚአብሔር፣ ፈውስ እግዚአብሔር ነው። የፈውስ ቅባት ግን ሲመጣ የፈውስ ቅባት በአንድ ሰው ላይ ሲመጣ በአንድ ህብረት ላይ በአንድ ቤተክርስቲያን ላይ ሲለቀቅ ምንድነው የሚባለው? የእግዚአብሔር የሆነውን ነገር በሙሉ ሊታይ በሚችል መልኩ ሊጨበጥ በሚችል መልኩ ሲገለጥ ወይም ደግሞ ተገልጦ ሲሰራ ማለት ነው። የፈውስ ቅባት በሌለበት ሰው እግዚአብሔርን ፈውሰኝ ብሎ ይጸልያል። የእግዚአብሔርን ፈውስ ይጠብቃል። መቼ እንደሚፈውሰው አያውቅም። በምን አይነት ሰዓት እንደሚፈወስም አያውቅም። በምን አይነት መንገድ እንደሚፈወስም አያውቅም። የፈውስ ቅባት ግን ሲመጣ ፈውሰኝ የሚለው ነገር ሁሉ መልስ ሆኖ መጥቶለታል። ቅባት ማለት የእግዚአብሔር አምላካዊ መልስ ማለት ነው። የመለኮት መልስ ወይ የሰማይ መልስ ማለት ነው። ቅባት አለ ማለት ምንድን ነው? ያ ቅባት የሚወክለው ነገር ሁሉ በመልስ መልኩ ተገልጧል መጥቷል ማለት ነው። በዚህ ልክ እንደ ፈውስም የበቀል ቅባትም እንደዛ ነው። እግዚአብሔር ፈውሰኝ ብሎ መጸለይና እግዚአብሔር አሁን ይፈውሰኛል ብሎ ፈውስን መቀበል ይለያያል። የፈውስ ቅባት ሲመጣ እግዚአብሔር በፈውስ ሊሰራ ሊገለጥ መጣ ማለት ነው። ስለዚህ የፈውስ ቅባት በሌለበት እግዚአብሔር በሆነ ቀን ላይ ይፈውሰኛል በሚለው ተስፋ እንጠባበቃለን። በቀልም እንደዛ ነው። እግዚአብሔር ተበቃ አምላክ እንደሆነ ያውቃለን። ፍረድልን፣ ተበቀልን እንለዋለን። የበቀል ቅባት ግን ሲመጣ እግዚአብሔር ልክ እንደ ፈውሱ አሁን መበቀል ይችላል። ፍትህ ተጓድሎ አይቀርም። ማንም የትኛውም ሁኔታ ይሁን ላደረገው ክፉ ነገር ተመጣጣኝ የሆነ ዋጋ የሚቀበልበትን ነገር የሚያገኝበትን መለኮታዊ ምላሽ፣ አጸፋዊ ምላሽ መቀበል ይችላል ማለት ነው። ኢየሱስ ክርስቶስ ጌታ ነው። መዝሙር 94 ቁጥር 1 ላይ እንደዚህ ይላል፣ እግዚአብሔር የበቀል አምላክ ነው ይላል፣ የበቀል አምላክም ተገለጠ። እግዚአብሔር የበቀል አምላክ እንደሆነ አንድ ነገር ነው፣ ግን ተገለጠ የሚለው ነገር ምንድን ነው? ለበቀል ስራ እግዚአብሔር ሲገለጥ ማለት ነው። ስለዚህ የበቀል አምላክ መጣ፣ የበቀል ቅባት መጣ ስንል ልክ እንደ ፈውስ ቅባት በቀል እግዚአብሔር እንደሆነ ፈውስም የእግዚአብሔር እንደሆነ ሁሉ ቅባቱ ሲመጣ ያ የእግዚአብሔር የሆነው ነገር በመጣበት ቦታና ስፍራ ላይ በተለይ ደግሞ በመጣበት አካል ላይ የእግዚአብሔር የሆነው አቅም በሚታወቅ በሚጨበጥ በሚዳሰስ መልኩ ሲሰራ ማለት ነው። እግዚአብሔር ይባረክ። የምለው ነገር እየገባች እንደሆነ እኔ አምናለሁ። ስለዚህ ቅባት መለኮታዊ አቅም ወይም ኃይል ስለሆነ ይሄ መለኮታዊ ኃይል የበቀል ሲሆን፣ ክብር ለኢየሱስ ሲሆን፣ የበቀል ቅባት መጣ ስንል ምን እያለው? እግዚአብሔር ተገለጠ፣ የበቀል አምላክ ተገለጠ እንዳለው ዳዊት እግዚአብሔር ለበቀል ተገልጦ ሲሰራ ማለት ነው። በጌታ በኢየሱስ ስም የበቀል ቅባት ተቀበሉ፣ መቀበል ይሁንላችሁ በናዝሬቱ ጌታ በኢየሱስ ስም። መዝሙር 149 ቁጥር 7 ላይ እንደዚህ ይላል፣ በአሕዛብ ላይ በቀልን በሰዎች መካከል ቅጣትን ያደርጉ ዘንድ ንጉሶቻቸውንም በሰሰለት አለቆቻቸውንም በግር ብረት ያስሩ ዘንድ የተጻፈውንም ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ እቺ ክብር ናት አለ። ለካ የበቀል መገለጥ ኃያላን ብለው እንደፈለገ ሲያደርጉ የነበሩ ሰዎችን አካላትን እዚ ጋር ነገስታት ይላል። አሁንም ከስጋ ዓለም ውጭ የሆነ አስተሳሰብ ነው እያሰብን ያለ መንፈሳዊ ነገር ነው የማወራው። እነዚህን በግር ብረት ማሰር አለ ቅዱሳን ይቺ ክብር ነች አለ። ስለዚህ የበቀል ቅባት የቅዱሳን የክብር መገለጫ ቅባት ነች። ኢየሱስ ክርስቶስ ጌታ ነው። የበቀል ቅባት ባለበት ነገሮች በሙሉ እንደተዛቡ፣ ፍትህ እንደተጓደለ አይቀጥልም። ኢየሱስ ክርስቶስ ጌታ ነው። አሁን ስለዚህ በቀል ቅባት ሳወራላችሁ ነገሩ በደንብ እንዲያያዝላችሁ ስለ በቀል ቅባት እግዚአብሔር በቃሉ ላይ ያስቀመጠውን አንድ ወሳኝ የሆነ ታሪክ እነግራችኋለሁ። አንደኛ ነገሥት ምዕራፍ 19 ላይ ያለውን ነው እምነግራችሁ። ከቁጥር አንድ ጀምሮ ያለውን ነው የምናየው። ነካ ነካ እያረኩት ነው የማልፈውን። እናንተ ቤታችሁ ናችሁ፣ በደንብ ማንበብ ትችላላችሁ። አካብ ኤልያስ ይህን ሁሉ እንዳደረገ ነቢያት ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት ይላል። ኤልዛቤል ይህን ስትሰማ እንደዚህ አለች፣ ለኤልያስ መልእክት ላከችበት፣ ልክ በነቢያቱ እንዳደረግካት እንደዛው ባላደርግበት አማልክቶች ይፍረዱብኝ አለች። ይህን ነገር ሲሰማ ኤልያስ ፍርሃት ወደቀበት፣ ተነስቶ መጥፋት ጀመረ፣ በምድረ በዳ መጓዝ ጀመረ። የአንድ ቀን ያህል መንገድ በምድረ በዳ ከሄደ በኋላ እንደዚህ አለ፣ እኔ ከአባቶች አልበልጥምና
ውሰደኝ ምን አደርጋለ በቃ ይሄን መታገኙት ቁጥር 4 ላይ ነው አንድ ከትክታ ዛፍ ስር ቁጭ ብሎ በቃ ውሰደኛል በቃ ከተናገረችው ነገር የተነሳ ኤልዛቤል ካለችው ዛቻ የተነሳ ፍራት ወደቀበትና ተጓዘ ከዛ ዛተኛ ታይቶ መልአክ ተነስቶ ረጅም መንገድ ትሄዳለና ሂዳለው ብላለው 40 ቀንም 40 ሌሊት ሄደ አስተውሉ በአንድ ሰው ዛቻ ይሄ እግዚአብሔር ነብይ 40 ቀን 40 ሌሊት ተጓዘ ይሄ በጣም ረጅም መንገድ ነው ልክ እዛም ደርሶ በዋሻው ውስጥ ሊገባ ሲል እግዚአብሔር ድምጽ መጣለት በዚህ ምን ታረጋለህ አለው በዚህ ምን ታረጋለህ ለሚል እግዚአብሔር ድምጽ ሲመጣለት እንደዚህ አለ ለእግዚአብሔር እኔ ቀንቻለሁ አለ የእስራኤል ልጆች ቃል ኪዳንን ትተዋል መሠዊያዎችንም አፍርሷል ነቢያትንም በሰይፍ ገለዋልና እኔ ብቻዬን ቀርቻለሁ አለ እኔ ስለ ቀናው ነው አለ በቃ ቀናት እንደዚህ አንገብግቦኛል አሰውል ኤልዛቤል አስፈራርታው ነው ሄደው ግን በውስጡ አንድ ቀናት አለ የነቢያቶች መገደል የማምለኪያ ስፍራዎች የመሠዊያ ስፍራዎች መፍረስ በውስጡ ቀናትን ፈጥሮበታል ከዛ እግዚአብሔርም አለው ተመለስ አለው ተመለስ ተመለስ ይሄ ነገር ደግሞ ነው የሚጠይቀው አሁንም ደግሞ ጠይቆታል ደግሞ ተነገረው አለ ተመለስ አለው ሂድ ያንተ ነገር ገና አለ ገና ተቀባልኛል አለ ቁጥር 17 ላይ እንደዚህ ይላል ተቀባላለሁ አዛኤልም ከአዛኤል ዘፍ ያመለጠውን ሁሉ እዩ ይገለዋል ከእዩም ሰፍ ያመለጠውን ሁሉ ኤልሳ ይገለዋልና የሚገርም ነው ማንም የለም ብቻዬን ቀረው ሲል እግዚአብሔር ገና ታስነሳለ ሂድ ቀባልኛል አዛኤልን ተቀባለ እዩን ተቀባለ ከዛ ኤልሳን ተቀባለ ከዚህ በኋላ ሲመለስ ነው ኤልሳን 12 ጥማድ በሬ ጠምዶ ሲያርስ አገኘው ይላል እሱ አበቃልኝ ብሎ በኤልዛቤል ዛቻ ሄደ የእግዚአብሔር ቀባት አለበት ከዛ በፊት የባዋል ነቢያትን አሸንፏል አሳረዷል አሁን ግን ፍራት ወደቀበት በዚህ ግስጋሴ መካከለው ነው እንግዲህ የእግዚአብሔር ድምጽ መጣለት እንዲመለስ የነገረው እንግዲህ በዚህ አይነት መንፈስ ተመለሰ ኤልሳንም አገኘው አሁን አስተውል ፈርቶ የሄደ ሰው ነው እግዚአብሔር በበቀል ቀባት እንደሚገለጥ ገባው ከአዛኤል ያለፈውን እዩ ይገለ ከዩ ያለፈውን ኤልሳ ይገለ ከነሱ ሰይፍ የሚያመልጥ የለም አለ ምን ማለት ነው አትፍራ ካንዱ ቢያመልጥ አንዱን አስነሳለውና አለ ክብር ለመንፈስ ቅዱስ ይሁን በባለፈ አባቶች ያመለጠ ነገር በዚህኛው ትውልድ ላይ በሚነሳ የበቀል ቀባት ይሸነፋል በኢየሱስም ይህን እየሰማችሁኝ ያላችሁ በቤተሰቦቻችሁ በዘሮቻችሁ ላይ አልፎ የመጣ ነገር ሁሉ እናንተ ላይ በሚወርድ የበቀል ቀባት ትበቀሉታላችሁ ክብር ለኢየሱስ ይሁን ከዛ አንደኛ ነገሥት 20 ላይ ደግሞ አንድ ታሪክ ይመጣል እንግዲህ ታሪኩን እያያዛችሁት ነው አንደኛ ነገሥት ምዕራፍ 20 ላይ ከዛው ከ19 ጀምሮ ቀጥሎ ያለው ማለት ነው 20 ላይ የናቡቴን እርሻ ደግሞ እናገኛለን የናቡቴን እርሻ ከአካቤት አጠገብ ስለነበረ አካቤ ናቡቴን እርሻን ስጠኛለው እርሻን አልሰጥህም አለ ልለውጥላ ለምቢ አለው በዚህ የተነሳ አካብ አኩርፎ ወደ ቤቱ ይገባል ወደ ቤቱ ሲገባ ገብቶ አልበላም አልጠጣም ሲል ሚስቱ ኤልዛቤል ትመጣን ምን ሆነን አለችው አይ ናቡቴን እርሻውን አልሰጥህም አለኝ እንዴት አደለ እዚህ ነው አንተ ንጉስ እኮ ነው ተነሳ ምን ማለት ነው አለችው ከዛ የሐሰት ክስ ታስመሰረተበትና ናቡቴን ይገደላል እንዲገደል ታደርጋለች ናቡቴን ሲገደል የእግዚአብሔር ድምፅ አስተውሉ ትናንትና ኤልዛቤልን ፈርቶ የጠፋ ነው ኤልያስ አሁን ግን ድምፅ መጣለ ድምፁ እንደዚህ የሚል ነው ኢየሱስ ክርስቶስ ጌታ ነው በናቡቴን እርሻ ላይ ገዳዮች በሙሉ ይሞታሉ ኤልዛቤልም ውሻ ይልሳታል አክዓብም የአክዓብ ቤት ልጆች በሙሉ በናቡቴን እርሻ ላይ በዛ ላይ ይገደላሉ ብሎ ትንቢታዊ ቃል አመጣ አሁን አስተውሉ በቀል ማለት ለተደረገ ማንኛውም ክፉ ነገር አጸፋዊ ምላሽ መስጠት ተመጣጣኝ የሆነ አጸፋዊ ምላሽ መስጠት ማለት ነው የበቀል ቅባት ደግሞ ማለት ምንድን ነው ለተደረገ ለማንኛውም ክፉ ነገር መለኮታዊ የሆነ አጸፋዊ ምላሽ በሰው አቅም ያልሆነ በሰው ጉልበት ያልሆነ በሰው እውቀት ያልሆነ የሰው ሐሳብ የሌለበት ግን እግዚአብሔር በዛ ቅባት ውስጥ ለተበደለ ሰው ሲገለጥ ሲፈርድ ሲሰራ ማለት ነው ክብር ለኢየሱስ ይሁን ይሄ ሆነ አሁን ይሄ ነገር ከሆነ በኋላ የበቀል ቅባት የሚገለጥበትን ሁለተኛ ነገሥት ምዕራፍ 9 ላይ ያለውን እናያለን ከቁጥር 1 ጀምሮ ያለውን አነብላችኋለሁ ነብዩ ኤልሳ ከነቢያት ልጆች አንዱን ጠርቶ እንዲህ አለ ወገብን ታጠቅ የዘይት ማሰሮ በእጅ ይዘ ወደ ኤርምያስ ዘገለዓድ ሂድ በዚያም በደረስ ጊዜ የናምሴ ልጅ ኢዮሳፍጥ ልጅን እዩን ታገኘዋለህ ገብተህ ከወንድሞች መካከል አስነሳው ወደ ጓዳም አግባው የዘይቱን ማሰሮ ወስደ በራሱ ላይ አፍስስና እግዚአብሔር እንዲህ ይላል በእስራኤል ላይ ንጉሥ ትሆን ዘንድ ቀባው በለው በሩንም ከፍተሽሽ አትዘይማል አሁን ይሄ ለዛ ለሚላከው የነቢያት ልጅ ነቢዩ የሚሰጠው ትእዛዝ ነው አሁን እዩ
ከእስራኤል አለቆች መካከል ወይ ከእስራኤል ጦላዛዞች መካከል አንዱ ነው። እነዚህ እስራኤል ጦላዛዞች በተሰበሰቡበት ቤት ይሄ የተላከ የነቢያት ልጅ ዘሎ ይገባል። ሲገባ የሚሉት ነገር አለ። ምን ፈልገ ነው? ማንን ነው የፈለከው ይሉታል። እዩም ራሱ ይነሳና ማንን ነው የፈለከው አለ። አንተን ነው ይሏል። ወደ ጋዳም ይዞት ይገባል። ይዞ ተገባ በኋላ እንደዚህ ይሏል፣ አለቃ እርሱም አለቃ ሆይ ከአንተ ጋር ነው አለው። ቁጥር 6 ላይ ተነስቶም ወደ ቤቱ ገባ፣ ዘይቱንም በራሱ ላይ አፍስሶ እንዲህ አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእግዚአብሔር ሕዝብ በእስራኤል ላይ ንጉሥ ትሆን ቀባው። ቁጥር 7 የባሪያዎችን የነቢያትንም ደም የእግዚአብሔርን ባሪያዎች ሁሉ ደም ከኤልዛቤል እጅ እበቀል ዘንድ የጌታን የአካብን ቤት ትመታላል። ንግሥና ብቻ አይደለም፣ እላዩ ላይ የሚመጣው ቅባት ልዩ የተለየ ቅባት ነው። ቅባቱንም ሲነግረው ትበቀል ዘንድ አለ። አሁን የምትቀባበት ቅባት የበቀል ቅባት ነው። የአካብን ቤት ትመታለህ። ከዚህ በፊት ነቢያቶቼ የፈሰሰባቸው ደም ከንቱ ሆኖ አይቀርም። አንተም በበቀል ቅባት ቀብቼ ይሄን ታደርግልኛል፣ ትበቀልልኛል አለ። ኢየሱስ ክርስቶስ ጌታ ነው። ከዛ እዩ ተቀባ። ከተቀባ በኋላ ልክ ሲወጣ የእስራኤል አለቆች ምን ሆነ ነው አሉት። እንደተቀባ ንጉሥ እንደሆነ ነገራቸው፣ ሰገዱለት ይላል። ከዛ በኋላ ማናችሁ ከኔ ጋር የሆናችሁ ተባበሩ እንሂድ ይላቸዋል። ይዟቸው ይሄዳል ማለት ነው። የሚሄደው ወዴት ነው? ወደ ናባን እርሻ ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ከዛ በኋላ የሆነው ይሄ ነው። በቃ ተነሳ፣ ወደ እስራኤላዊው ወደ ናቡቴን እርሻ ሄደ። ወደ ናቡቴን እርሻ በሄደ ጊዜ እንዳገኛቸው ከዛ እዛ ቦታ ላይ የኤልዛቤልን ልጅ እንዳለ ዘሩን በሙሉ እዩ በበቀል ቅባት እንደጨረሰ እናያለን። ይሄ ብቻ አይደለም፣ የእግዚአብሔር ቃል ሕያው ስለሆነ ኢየሱስ ክርስቶስ ጌታ ነው። መጨረሻ ላይ ወደ የት ይሄዳል? ወደ ኤልዛቤል ይሄዳል። እንግዲህ የነአካብ መቀመጫ ቤተ መንግስትና የናቡቴ እርሻ ቅርብ ለቅርብ ነው። እንግዲህ ቅርብ ስለሆነ ስላየው ይመስለኛል ተመኝቶ ሊወስድ የነበረው አልሰጥም ስላለው ነው። አዋርዶ በሚያስጠላ ሁኔታ በፍትህ መጓደል እንዲሞት ያደረጉት በኤልዛቤል ምክር ማለት ነው። ከዛ እዩ ወደ ኤልዛቤል ይሄዳል። ወደ ኤልዛቤል በሄደ ጊዜ የሚገርመው ኤልዛቤል በሰማች ጊዜ ይላል ቁጥር 30 ላይ እዩም ወደ እስራኤል መጣ፣ ኤልዛቤል በሰማች ጊዜ አይኗን ተኳለች ይላል። ራሷንም አስጌጠች፣ በመስኮት ዘልቃ ትመለከት ነበረ። እዩም በበሩ ሲገባ ጌታውን የገደለ ዘምሪ ሆይ አለችው። ይሄ ማለት ምንድነው? ዘምሪ ማለት ምንድነው? ለሳምንት የነገሰ ማለት ነው። ጌታውን የገደለ ማለት ነው። አሁን ገሎ ነው የመጣው፣ ነገስታቶችን ገሎ ነው የመጣው፣ መሪዎችን ገሎ ነው የመጣው። የበቀል ቅባት ላዩ ላይ መጥቶበታል። የበቀል ቅባት ላዩ ላይ ሲመጣ የእግዚአብሔር ስርዓት ነው የሚያስፈጽመው። የተበደለን ሰው ነው፣ ለተበደለ ሰው የሚደረግን ፍትህ ነው የሚያደርገው። ለተደረገ ለማንኛውም ክፉ ነገር አጸፋዊ ምላሽ መስጠት ስለሆነ እዚህ እንደዚህ ያለች እንደቀላል በቃ እያናነቀች ነው። ጌታውን የገደለ ዘምሪ ሆይ፣ ዘምሪ ማለት ያው ለጊዜ የነገሰ ማለት ነው አለች። ሰላም ነውን አለች። ፊቱንም ወደ መስኮት አንስቶም ከእኔ ጋር ማን ነው አለ። ሁለት ሶስት ጃንደረቦች ሁሉ ወደ እርሱ ተመለከቱ። እርሱም ወደ ታች ወርውሯት አለ። ወረውሯት ማስተውሉ፣ ዘምሪ የተባለው ለሳምንት ነው የነገስክ የተባለው ሰው ያዘዘውን ተመልከቱ። የበቀል ቅባት አርፎበታል። ተራ ሰው አይደለም እሱ። አየችው የሆነ ተራ ለሳምንት የነገሰ ነው ይመስላል። እሱ ግን የበቀል ቅባት ተቀብቶ ትናንትና ለተደረገ ክፉ ነገር አጸፋዊ ምላሽ፣ መለኮታዊ አጸፋዊ ምላሽ ለመስጠት ነው የመጣው። ኤልዛቤል ማለት እኮ ነቢያቶችን ያስገደለች ከባድ ሴት ነች። አሁን ግን የበቀል ቅባት ሲመጣ ትናንትና በኃይል በጭካኔ ይታወቅ የነበረ ሴት ተራ ሆነች። ሁለት ጃንደረቦች ነው፣ ሁለት አገልጋዮች ነው ወደ ታች የወረወሯት። ወደ ታች ወረወሯትም፣ ደሟ በግንቡና በፈረሶች ላይ ተረጨ፣ ረገጧትም ይላል። በገባም ጊዜ በላ ጠጣም ይላል። ከዚያ በኋላ ይችን የተረገመች እዩ የንጉሥ ልጅ ናትና ቅበሯት። አሁን ተተረጋጋ በኋላ የንጉሥ ልጅ ስለሆነች ያው የነገስታት ክብር ያስፈልገ ቅበሯት አለ። እነሱም ያን ነገር ለመፈጸም ተነስተው ወረዱ። ሊቀብሯትም በሄዱ ጊዜ ከአናቷና ከእግሯ ከመዳፍ በቀር ምንም አላገኙም። ተመልሰውም ነገሩት። እርሱም በባሪያ በቴያቤስ ኤልያስ በእስራኤል እርሻ የኤልዛቤልን ሥጋ ውሾች ይበላሉ፣ የኤልዛቤልም ሬሳ
በእስራኤል እርሻ መሬት ላይ እንደገፍ ይሆናልና ማንም እቺ ኤልዛቤት ናት ይል ዘንድ አይችልም ብሎ የተናገረ እግዚአብሔር ቃል ነው አለ። አሁን ተተንብዮ የነበረውን ነገር በሙሉ በበቀል ቅባት የተነሳ እዩ እንዳስፈጸም እናያለን። ሁላችንም እናውቃለን እዩ በበቀል ቅባት እንደተቀባ። የበቀል ቅባት ሲመጣ ትናንትና ላይ በግፍ የተደረገ ነገር በሙሉ አግባብ ባለመልኩ የምናስመልስበት፣ ለዛ የሚገባውን ዋጋ የምንሰጥበት ቅባት በእናንተ ላይ ነው የሚያርፈው። ኢየሱስ ክርስቶስ ጌታ ነው። ስለዚህ የበቀል ቅባት በእናንተ ላይ ሲመጣ አንዳንዶቻችሁ ድህነትን ትበቀላላችሁ፣ በሽታን ትበቀላላችሁ፣ ማጣትን ትበቀላላችሁ፣ ፍትህ መዛባትን ትበቀላላችሁ። ኢየሱስ ጌታ ነው። መሳፍንት አንድ ላይ አንድ ቃል አለ፣ በጣም የሚቀርመኝ ቃል መሳፍንት አንድ ጀምሮ እንደዚህ ይላል፣ እንዲህም ሆነ ኢያሱ ከሞተ በኋላ የእስራኤል ልጆች ከነዓናውያን ለመውጋት ማን በፊት ይወጣል ብለው እግዚአብሔር ጠይቁ። እግዚአብሔርም ይሁዳ ይውጣ አለ፣ ምድሪቱን በእጁ አሳልፌ ሰጥቻቸዋለሁ አለ። አዶኒቤዜቅም በቤዜቅ አገኙትና ተዋጉት፣ ከነዓናውያን ፈርዛውያን መቷቸው። አዶኒቤዜቅም ሸሸ፣ አሳደ ያዙት፣ የእጁና የእግሩን አውራጣት ቆረጡ። ለምንድን ነው ያደረጉት ስትሉ ይወላችሁ፣ አዶኒቤዜቅም የእጃቸውን የእግራቸውን አውራጣት የተቆረጡ 70 ነገሥታት ከገበታዬ በታች ፍርፋሪ ይለቅሙ ነበር አለ። አዶኒቤዜቅ ማለት ምንድን ነው? ሁሌ ነገሥታቶች ዋናውን የተባሉትን ጥቅም ያለባቸውን ይስና እጅ የእጃቸውን የእግራቸውን አውራጣት ይቆርጣል። በቃ ተራሶ ያደርጋቸዋል። 70 ነገሥታት አስተውሉ፣ ከስሩ ፍርፋሪ ልቃም ያደርጓቸዋል። ጣታቸውን ቆርጦ የእጃቸውን የእግራቸውን ጣት እየቆረጠ ተራርጓቸው ነበር። ከዛ እነሱ ሲይዙት እንደዛው ነው ያደረጉት። እሱ ያለውን ተመልከቱ፣ እኔ እንዳደረግኩት እግዚአብሔር እንዲሁ መለሰልኝ አለ። የበቀል ቅባት ሲመጣ የልክ እንደዛው ለተደረገ ለማንኛውም ክፉ ነገር አጸፋዊ ምላሽ ለመስጠት የሚሆንን አቅምስ መቀበል ስለሆነ ልክ እንደዛው ዛሬ እርግጠኛ አንዳንዶቻችሁ ልክ እንደ አዶኒቤዜቅ በኢየሱስም ትናንትና ላይ የትውልዳችሁን በረከት የዘራችሁን በረከት የበላውን በዚህ ዘመን እናንተ ላይ በሚመጣ የበቀል ቅባት ትበቀሉታላችሁ። በጌታ በኢየሱስ ይህን መንፈስ ነው የምናገረው፣ ይህን ነገር ነው በእናንተ ላይ የምናገረው። ይህን ነገር ብዬ ጸልያለሁ። የበቀል ቅባት የሚቀበል ሰው ምን አይነት ሰው ነው ብትሉ፣ የቤቱ ቅናት ያለበት፣ ለአንድ ነገር ቅናት ያለበት። ኢየሱስ ያለው ምንድን ነው? ገርፎ ካባረረ በኋላ ከመቅደስ የቤቴ ቅናት ትበላኛለች ያለ። በውስጣችሁ ቅናት አለ፣ ውስጣችሁ ቁጭት አለ፣ እግዚአብሔር ቀባቸው። ውስጣዊ ቁጭት በሌለበት መለኮታዊ ቅባት አይመጣም፣ የበቀል ቅባት አይመጣም። ውስጣቸው የሚቆጭ ኤልያስ ምንድን ያለ? በውስጤ እኮ ቅናት አለ አለ፣ እቆጫለሁ፣ የነቢያቶች መገደል ይቆጨኛል አለ። ነው አለ፣ ትቀባለህ አለ፣ ትቀባ። እነ እዩ የተቀቡት በዛ ድምፅ ውስጥ ነው። እነ ኤልያስ የተቀቡት የተነሱት በዛ ውስጥ ነው። ዛሬ በውስጣችሁ ምን አይነት ቁጭት ነው ያለ? የሆነ ነገር ስታዩ ውስጣችሁ የሚደማ የምታለቅሱ፣ ድህነት ስታዩ፣ በቤተ ክርስቲያን ውስጥ ያለ ፍትህ መዛባት ስታዩ፣ ሐሰተኛ ነቢያቶች፣ ሐሰተኛ አገልግሎት ስታዩ ውስጣችሁ ቁጭት አለ። በአገር ደረጃ የሆነ ነገር ስታዩ ቁጭት አለ። በፖለቲካው ላይ እመኑኝ፣ ውስጣችሁ ቁጭት ባለበት ነገር እግዚአብሔር ቅባትን ይለቃል። ቁጭታችሁ ነገ የበቀል ቅባት አርፎበት መልስ ይሆናል። ኢየሱስ ይባረክ። ውስጣችሁ ያለ ቁጭት ምንድን ነው? ውስጣችሁ ያለ ቅናት ምንድን ነው? ቅናት ከሌለ ቅባት አይመጣማ። እዚህ ውስጣችሁ ያለ ቅናት ተመልከቱ። ዛሬ ለዛ የሚሆን የበቀል ቅባት ያርፍባታል። ኢየሱስ ጌታ ነው። ዛሬ ተቸገርኩ የምትሉ ምንም ነገር የለኝ የምትሉ ነገ ለብዙዎች እግዚአብሔር በረከት አድርጎ ያስነሳቸዋል። ትበቀሉታላችሁ። ድህነትን፣ ማጣትን፣ አለመብላትን፣ መታመምን፣ ቤተሰብ አልባነት፣ ልጅ አልባነትን ገና ትበቀላላችሁ። በኢየሱስም አባትና እናት ሳይኖራችሁ ያደጋችሁ የብዙዎች አባትና እናት ሆናችሁ የብዙዎች ጥላ ሆናችሁ ገና በበቀል ቅባት ተነስታችሁ እግዚአብሔር ለብዙዎች በረከት ያደርጋቸው። ማጣትን ትበቀላላችሁ፣ ችግርን ትበቀላላችሁ። ይህን ስናገር ቅባት ወደ እናንተ እየመጣ ነው። ይህን ስናገር ውስጣችሁ የሚዘን ውስጣችሁ የሚጮ ሰዎች ታላችሁ። ክብር ለኢየሱስ ይሁን። ይሄ ምልክት ነው። የበቀል ቅባት በእናንተ ላይ ሊመጣ ማሳያ ምልክት ነው። ይህን ከተናገርኩበት ሰዓት ጀምሮ የእግዚአብሔር የበቀል ቅባት በእናንተ ላይ ይገለጣል። ክብር ለኢየሱስ ይሁን። ትናንትና ያለፋችሁበትን ዘመን ያስለቀሳችሁ ነገር ምንድን ነው? ህመም የሆናችሁ ነገር ምንድን ነው? የትናንትና ዘመን ህመማችሁ በሚመጣው የበቀል ቅባት የምትበቀሉበት መሳሪያ ቦታችሁ ይሆናል። ኢየሱስ ክርስቶስ ጌታ ነው። ዘራችሁን የበላ ዘራችሁን ያጎሳቆለ አንዳንዶቻችሁ በጥንቆላ ነው በበቀል ቅባት የምትነሱት፣ በድግምት ላይ፣ በሟርት ላይ፣ በሃይማኖት ቤት ላይ፣ በክፋት ላይ፣ በጥልቻ ላይ፣ በዘረኝነት ላይ። ምንድነው ዘራችሁን የበላ? ምንድነው ዘመናችሁን የበላ? ምንድነው ዘራችሁን ያቆረቆዘ? ያም በሙሉ ለመበቀል እግዚአብሔር እናንተን እየቀባ ነው። ይሄ መልእክት ያለ ምክንያት ወደ እናንተ አልመጣም። የበቀል ቅባት እያገኛችሁ የትም ሆናችሁ ስሙኝ፣ በምንም አይነት አጋጣሚ ሆናችሁ ስሙኝ። ኢየሱስ ይባረክ። እግዚአብሔር በበቀል ቅባት ትውልድን ያስነሳል። ከዛም ውስጥ እናንተ አንዱ ናችሁ። አሁን እጸልያለሁ።
አሜን ትላላችሁ? እግዚአብሔር ወስጣችሁ ያስቀመጠውን ቀናት ወደ በቀል ቀናት ቀይሮት የምትበቀሉት ይሆናል። ሃሌሉያ። ለብዙዎች ልብስ ምግብ የምትሆኑ፣ ለብዙዎች በረከት ፈውስ የምትሆኑ፣ ምክር የምትሆኑ አላችሁ። ኢየሱስ ጌታ ነው። አሁን ጸልያለሁ፣ ይሄን ቅባት ተቀበሉ። አባቱ ያመሰግናለሁ፣ ስለመጣኸው መልእክት ተባረክ። በዚህ ዘመን ላይ በበቀል ቅባት አስነስተ ስለምታነሳቸው ትውልዶች፣ አባት እናቶች፣ ወንድምቶች አመሰግናለሁ። ይህን ስናገር በኢየሱስም የበቀል ቅባት ይረፍባቸው፣ ይረፍባቸው። ይበቀሉ ዘንድ ጥንቆላን፣ ሟርትን፣ ድግምትን፣ ሃይማኖታዊ አሰራርን፣ ክፋትን፣ ተንኮልን፣ ሸርን፣ ውድቀትን፣ ድህነትን፣ ማጣትን፣ ሐሰተኛ አገልግሎትን ይበቀሉ ዘንድ ቀብተ ታስነሳቸው ዘንድ ጸልያለሁ። ዛሬ የሚሰማኝ ይሄ ብላቴና በበቀል ቅባት እንደዩ ተነስቶ በዘመናችን ያለችውን ኤልዛቤል የሚፈጣፍጥ ይሆን ዘንድ በኢየሱስም ጸለይኩት እናገራለሁ። በኢየሱስ ስምና ስልጣን በቤተ ክርስቲያንም በትውልድ ላይ በአገርን ላይ የሰለጠነችውን ኤልዛቤል የምትፈጠፍጡ እናንተ ናቸው። በበቀል ቅባት እግዚአብሔር ቀብቶ አስነሳችሁ። ክብር ለእግዚአብሔር ይሁን። ዘመኑ እናንተ ነው። ለማንኛውም ለተደረገ ክፉ ነገር መለኮታዊ የሆነ አጸፋዊ ምላሽ ትሰጡ ዘንድ እግዚአብሔር የበቀል ቅባት በእናንተ ላይ አደረገ። ሻሎም።